ሞት በጅምላና በችርቻሮ አለ። ካልከበደህ አንድ ሰው ስልኩን በመጠቀም ለተለት ከአምላኩ ሚለየውን ነገር ባደረገ ቁጥር ለተለት የሞተ ነው ማለት ይችላል። ስልኩ ውስጥ መኖር ከጀመረ ሞቷል ማለት ነው። እዚህ አዳም ባይበድል ኖሮ የምግብና የልብስ ወጪ አይኖርብንም ነበር ማለት ነው። ለምሳሌ እኔ እናንተ አሁን ቃለ መጠይቅ እያደረግን ወይም እየተወያየ ነው። ለምንድን ነው እንወያየው? ምንድን ነው ከዚህ ጀርባ ያለው? እሱ ነው አንድን ጉዳይ ጽድቅም ኃጢአትም የሚያደርግ። አንቲ አሁን የኛውን ሀሳብ ስታነሳ ምን ነው የመጣልኝ? አንድ ነገር ጽድቅ ካልሆነ ኃጢአት ነው ማለት ነው? አንድ ጥያቄ ብጠይቅ ይስማማል? ለእኔ ካልከበደኝ ሞተ ታውቃለህ? እንደ ምዕመናችን እንደቀጠለ ነው። ሞትና ህይወት ምዕራፍ አንድ ላይ ነው ያለ ነው። አሁን በክፍል ሁለት ተገናኝተናል። ዛሬም ሞትን በተመለከተ ሰምታችሁ የምታተርፉበት በጣም ሸጋ ጨዋታ ይዘንላችኋል። ዛሬም ከዲያቆን አንተነህ ጋር ነን። እንቀጥላለን። አንቲ በድጋሚ በክፍል ሁለታችን ደግሞ አንድ ሀሳብ ልናነሳ ነው። ሞት ምናልባት ከሞት ጋር አገናኝቼ የምጠቀመውን ይህን ቃል በንግዱ ዓለም ነው የምናውቀው፣ ጅምላና ችርቻሮ በሚል ቋንቋ። እኔ ግን ሞትም በጅምላና በችርቻሮ ያለ ይመስለኛል እና ከአንተ ለማረጋገጥ ነው መርሐ ግብራችንም እንደ ምእመን ስለሆነ ርዕሱ በምእመን አንቀጽ ያሉ ሀሳቦችን በነጻነት የምናነሳበት ስለሆነ ከተሳሳትኩም ታርምኛል። ሞት በጅምላና በችርቻሮ አለ? ደግ ሞት በችርቻሮ እና በጅምላ አለ ወይ የለም ወይ ለሚለው በመጀመሪያ የሞትን ትርጉም መልሰን አንስተነው ብንጀምር ጥሩ ይሆናል። መልካም። ሞትን ባለፈው ስናነሳው ሶስት ጠባይ እንዳለው አንስተን ነበር። አንደኛው ጠባይ ከስሜት ውጭ መሆን፣ ለአንድ ጉዳይ ፍላጎት ማጣት፣ በሁለተኛ ደረጃ ደግሞ ነፍስ ከስጋ መለየት እና ከዚህ ዓለም ማህፀን ወጥቶ ወደሚቀጥለው ዓለም መሄድ፣ ልክ ከእናት ማህፀን ወጥቶ አንድ ሰው ሲመጣ ተወለደ እንደሚባለው ከዚህ ዓለም ማህፀን ሲወጣ ደግሞ ሞተ ይባላል። ሶስተኛ አንቀጹ ደግሞ ሞት ትክክለኛ ትርጉሙን የሚያገኘው ህይወት ከሆነው ከእግዚአብሔር መለየት ነው። እነዚህ ሁለቱ ስሜት የለሽም መሆን፣ ከዚህ ዓለምን መውጣት፣ ነፍስም ከስጋ መለየት ከሞት ጋር ስንወስዳቸው ትክክለኛ ትርጉም የሞትን አይገልጹትም። የሞትን ትክክለኛ ትርጉም የሚገልጽ የሚችለው የህይወት መጣታት ነው። ለምሳሌ ጨለማ ማለት ብርሃን ሳይኖር ሲቀር እንጂ በራሱ ጨለማ ኑሮ አይደለም። የብርሃኑ አለመኖር ነው ጨለማ የሚያደርግ። ስለዚህ አንድን ሰው መሞት የሚያመጣው የህይወት አለመኖር ነው። ህይወት ብለን የምንለው ደግሞ እግዚአብሔር ነው። ህያው እግዚአብሔር እንላለን በግዕዙ፣ በእንግሊዝኛዋ ደግሞ ዘ ሊቪንግ ጎድ እንለዋለን። እና ስለዚህ ይሄ ህያው የሆነ እግዚአብሔር ከሌለ ሞት አለ ማለት ነው። ሞት አለ ማለት ነው እና ስለዚህ ይሄ ሞት በችርቻሮና በጅምላ አለ ወይ ነው። ችርቻሮ ግለሰባዊ ጠባይ ነው፣ በግል ወይም በትንሹ የሚደረግ አይነት ድርጊት ነው። ከዚህ አንቀጽ ባለፈው የጠየቀ ጥያቄ አንተ እንደ ግል ሞትን ትፈራለህ ወይ ያልከው ጥያቄ በዚህ አንቀጽም ቢመጣ ጥሩ ነው። አስበህበት ሌላ መልስ ተገኘ? ሌላ መልስ እንኳን ባላገኝበትም ቅሉ ግለሰብ የሚለው ጉዳይ የሚገርም ሀተት አግኝቼበት ነው። በግዕዙም በእንግሊዝኛው ማለት ነው። በእንግሊዝኛው ኢንዲቪጁዋል ይለዋል፣ በግዕዙ ደግሞ የራሱን ነው ግለሰብ። ግል ራሱን ብቻውን ጭሎ ነው የሚቀመጠው፣ ሰብን ብቻውን ሆኖ ነው የሚቀመጠው። ግል ሲሆን የኔ የብቻ የሚለውን ያመጣል። ሰብ የሚለውን ደግሞ ሲተረጉመው ደግሞ ስጋና ነፍስ አንድ ላይ ተዋህደው ያሉበትን ሁኔታ፣ ሰባቱን የሰው ልጆች ባህሪ፣ ሶስቱን የነፍስ አራቱን የስጋ ባህሪ አንድ ላይ አድርጎ የያዘውን አካል ሰብ ሰው ይለዋል።
በእንግሊዘኛው ደግሞ ይሄንን ሰብ የሚለውን ጉዳይ ደግሞ person ይለዋል። person ደግሞ postpone ከሚለው ያመጣውና ይሄ ግንኙነት ያለው ብቻውን የቆመ ሳይሆን ከሆነ አካል ጋራ ግንኙነት ያለው ግንኙነትን መፍጠር የሚችል ማለት ነው። ግንኙነት ለመፍጠር ደግሞ ትልቁና ዋናው መሰረት ደግሞ ፍቅር ነው። በዚህ አንቀጽ ነው ስለ ደግሞ እግዚአብሔር ፍቅር ነው። ስለዚህ ከእግዚአብሔር ጋራ ግንኙነት ያለው የሚለውን ሰው የሚለው ይወስዳል ማለት ነው። ግለሰብ ሲሆን ግን ከእግዚአብሔር ጋር ያለውን ግንኙነት የሚቆርጥ እና ግላዊ የሚያደርግ ማለት ነው። ለዛ ነው እንደ ግል አልፈራም ግን ከሚናፍቁት ወገን አይደለም ያልኩት። ግለሰብ የሚለው ማስናፈቅ ስለማይችል ሰው ሲሆን እንዴት ይሄ እንዴት ነው ሊገባኝ የሞከረ ነው ግን ትንሽ የሆነ ነገር ብትሞክርልኝ እንደሚገባኝ መስለኛል። እንደ ግለሰብ አንድ ሰው ማንኛውም ሰው እንደሚሞት ወይም ስጋው ከነፍሱ እንደሚለይ ሊያውቅ ይችላል። አዲስ ነገር ላይሆንበት ይችላል። የዚህ ዓለም ጉዳይ ሊያደክመው ይችላል። በዚህ የተነሳ ሞትን ላይፈራ ይችላል። እንደ መገላገልም ሊያየው ይችላል። እንደ ተፈጥሮ ዑደትና ስነ ስርዓትም ሊያየው ይችላል። ሰው የሚለው ጉዳይ ሲመጣ ግን ከእግዚአብሔር ጋር መገናኘት የሚለው ጉዳይ ይመጣል ማለት ነው። ሰው የሚለው ጉዳይ ሲመጣ ግን ሙሉ ነፍስና ስጋ ያም ደግሞ ከእግዚአብሔር ጋር ግንኙነት ያለው የሚለው ይመጣል ማለት ነው። ያ ነው እንግዲህ መናፈቅን የሚያመጣው ማለት ነው። ትክክለኛ ቤተሰባዊ ግንኙነት ካለ ትናፍቃለህ ማለት ነው። እና ሞት በችርቻሮ ብለን ስንል ሞት በግለሰብ ደረጃ እንደ እያንዳንዱ ግለሰብ ማለት ነው። ሞት በጅምላ የምንለውም ደግሞ አለ እና ሞት በችርቻሮ እና በጅምላ አለ። አሁን በጣም በብዛት ነው ያለው። ሰው እንደ ግሉም ከእግዚአብሔር የሚለይበት በጣም ብዙ ህይወት አዳብሯል። እንደ ማህበረሰብም ያንን አይነት ህይወት እያዳበረ ነው ያለው። በጣም በትክክል ማለት ነው። ለምሳሌ ከፍቅር ይልቁን ጥላቻ እየነገሰ ነው ያለው። ስለዚህ የሞተ ነው ያለው ማለት ነው። ምክንያቱም ፍቅር እግዚአብሔር ነው። ከፍቅር ከእግዚአብሔር ከወጣ ጥላቻ ምን ሊሆን የሚችለው? ሞት ነው ሊሆን የሚችለው ማለት ነው። ሌላ ስም ነው የሰጠነው ጥላቻ ብለን እንጂ ሞት ነው። ጥላቻው ከግለሰብ አልፎ የሆኑ ክፍሎችን ማካተት ትችል ጅምላ ይሆናል ማለት ነው። ወደ ጅምላው ደግሞ ከመምጣታችን በፊት እንደዚሁም ደግሞ አሁን ሞት በግለሰብ ደረጃ ላይ ስትወስደው ደግሞ የምንናፍቀው ወይም ደግሞ ሊኖረን የሚገባ ዘላለማዊ ህይወት ነበረ። አሁን የሰው ልጅ ግን ዘላለማዊ ህይወት የሚመስለው በዚህ ዓለም ላይ ያለ ሀብትና ንብረቱ ነው። ስለዚህ በዚህ ዓለም ላይ ያለ ሀብትና ንብረት ደግሞ የሚያልፍ ጉዳይ ነው። ስለዚህ ሞት ጋር እየተጠጋ ነው ማለት ነው፣ ህይወት ጋር እየተጠጋ አይደለም ማለት ነው። እና በእንደዚህ አይነት አንቀጽ ሲሄድ ሞት በግል በእያንዳንዱ ቤት አለ። ይህንን ደግሞ ግለሰባዊ በሆነ መልኩ ደግሞ የዚህን ዓለም ጉዳይ እንድንናፍቅ ከፍቅር እንድንወጣ ደግሞ በተለይ በእጃችን ላይ ያዝናቸው ሞባይሎቻችን በጣም ትልቅ ስራ እየሰሩ ነው። እንዴት ግለሰባዊ እንድንሆን እያደረጉን ነው። ከሰው አውጥተው ማለት ነው፣ ሰው ከሚለው ተራ አውጥተው ግለሰባዊ ግንኙነት የሌለው ብቻውን በአየር ላይ ብቻ የሚኖር ሞገዳዊ ይሆናል ማለት ነው። ስለዚህ እሱ ደግሞ ሞት ነው። ያንን ልንጠቀምበት እንጂ ልንኖርበት አልተሰጠንም። አየርን ልንጠቀምበት እንጂ ልንኖርበት አይደለም የተሰጠ። እውቀትን ልንኖርበት ልና ማለት እንደ ኢንስትሩመንት ነው እንጂ የተሰጠን የምንኖርበት አይደለም። ያኖረን እግዚአብሔር እና ከዚህ አይነት ነገሮች ሁሉ እያወጣው የሰው ልጅ በግሉ እየሞተ ነው። ስለዚህ አንድ ግለሰብ አንድ ሰው ስልኩን በመጠቀም እለት እለት ከአምላኩ የሚለየውን ነገር ባደረገ ቁጥር እለት እለት እየሞተ ነው ማለት ይችላል። ስልኩ ውስጥ መኖር ከጀመረ ሞቷል ማለት ነው። ቦታ ስለቀየረ ማለት ነው። ከእግዚአብሔር ወጥቶ ሌላ ቦታ ውስጥ መኖር ስለጀመረ ሞቷል ማለት ነው። ከዛ ሲያልፍ ይሄ ደግሞ እንደ ማህበረሰብ ደግሞ ያድጋል። አሁን አንዳንድ ሰዎች በማህበር ደረጃ ተሰብስበው የሙዚቃ ድግስ ያዘጋጃሉ። ስለዚህ ደስታቸውን ገንዘብ ማድረግ የሚፈልጉት በዛ ጭፈራ ውስጥ ነው። ሰላም ማግኘት እንፈልጋለን ብለው የሚያስቡት እዛ ውስጥ ነው። ፍቅር አለ ብለው የሚያስቡት እዛ ውስጥ ነው። እነዛ ግን የላቸውም፣ ባዶ ናቸው። ምክንያቱም እነዚህ ፍቅር፣ ሰላም፣ ደስታ ብለን የምንላቸው ጉዳዮች በሙሉ ፍሬ ናቸው፣ ዛፍ አላቸው። ያ ዛፋቸው ደግሞ ቅድስና ነው እንጂ በአንድ ላይ ተሰብስቦ የሚደረግ ጭፈራ ወይም መሰል ጉዳይ አይደለም። ስለዚህ ቅድስና ከሌለ አይገኝም ደስታ ማለት ነው። ቅድስና ከሌለ አይገኝም ሰላም ማለት ነው። ቅድስና ከሌለ አይገኝም ፍቅር ማለት ነው።
በጎነት የለም ማለት ነው፣ ቸርነት የለም ማለት ነው፣ የዋህነት የለም፣ ራስን መግዛት እንላቸው በሙሉ የሉም ማለት ነው። እነሱ ከሌሉ ደግሞ ያለው ሞት ነው ማለት ነው፣ ያለው ሞት ነው ማለት ነው። ስለዚህ እነሱ በሌሉበት ሁኔታ ተሰብስበው እነሱን ማግኘት ይፈልጋሉ። ያገኘን ይመስላቸዋል፣ ግን ስላላገኙ መልሶ ይረባቸዋል። መጠጥ ውስጥ የሚፈልጉት ሰዎች አሉ ተሰብስበው። ከዛ ከጠጡ በኋላ ግን እንደገና መልሶ ያንን መጠጥ ካልጠጡት ያንን ለጊዜው አግኝተው የነበሩትን ደስታ ማግኘት አይችሉም። ስለዚህ አስጠሞታቸዋል ማለት ነው። ተሰብስበው ይበላሉ፣ ለመደሰት ይሞክራሉ። ነገር ግን እግዚአብሔር ከሌለበት መልሶ ደግሞ ያ ምግብ ደግሞ ያስርባቸዋል። ነገ ተሰብስበው ካልበሉት ደግሞ ያንን ደስታ ተመልሶ ማግኘት አይችሉም ማለት ነው። ስለዚህ እግዚአብሔር በሌለበት ሁኔታ ስንሰበሰብ ደግሞ በማህበር ደግሞ እየሞትን ነው ማለት ነው። በማህበር ደግሞ ከእግዚአብሔር እየተለየን ነው ማለት ነው። እና ሞት በችርቻሮም ደረጃ በየግል አለ፣ ሞት በማህበርም ደረጃ በብዙ አይነት መልኩ ተደግሶልን አለ። እንደ እንትን ሁሉ እንደ ማህበረሰብ ባህል፣ አኗኗር፣ ስነ ስርዓት ሁሉ እየሆነ መጥቷል። አሁን በዛ ደረጃ ሁሉ ማለት ነው ምንም ለህይወት የማይጠቅሙ ጉዳዮች የማህበራዊ እሴቶች ሁሉ እየሆኑ እያደጉ መጥተዋል። ስለዚህ በማህበር ደረጃ ወይም ደግሞ በጅምላ ደረጃ መሞትም እየመጣ ነው ማለት ነው። ያው አካላዊ በሆነ ሁኔታም ደግሞ በኢትዮጵያ ደረጃ አሁን በጅምላም በችርቻሩ መሞት አለ። የሆነ አካል ሞቶ ተገኘ ይባላል። አሁን ለመድ ነው የሆኑ አካላት ተሰብስበው ደግሞ በአንድ ላይ ይሞታሉ ወይም የሆነ ሰው ይገላቸዋል በሆነ አስተሳሰባቸው በሆነ ምልከታቸው ምክንያት። ስለዚህ በጅምላም ይሞታሉ ማለት ነው። ቅድም ካልነው ይሄ ከሀሳባዊው ጅምላና ችርቻሮችም ፊዚካሊም አለ አካላዊም ደግሞ አለ ማለት ነው። አንድ መንግስትን በማጥቃት ሂደት በጅምላ ሰዎችን የሚጨፈጭፍበት ዓለም ውስጥ ነው ያለን። አንድ ሰው አንዱን ጉዳይ ባለመፈለጉ ምክንያት አንዱን ሰው የሚገልበት አይነት ዓለም ውስጥ ነው ያለን። ይሄንን ደግሞ ስናየው ሌላ የሚያመጣው ጉዳይ አለ። ማንም የማንንም ነፍስ በማምጣት ደረጃ ባለቤት አይደለም። ስለዚህ ባለቤት ያልሆነበትን ነፍስ ከወሰደ ደግሞ ያ ሰው በትክክል ሌባ ነው ማለት ነው። ምክንያቱም የሰው ንብረት ነው የወሰደ፣ በጅምላም ይሁን በችርቻሮም ይሁን ማለት ነው። እንደ ሀሳብም እኛ ራሳችን በጅምላ በችርቻሮ በምንሞትበትም ሀሳባዊ በሆነው ዓለማችንም ውስጥም ብንሆን ነፍሳችንን የማይገባ ቦታ ውስጥ ስናስቀምጣት እየወሰድን ነው ከማን ከእግዚአብሔር ማለት ነው። ከእግዚአብሔር እየወሰድናት ነው ማለት ነው። በባለቤትነት እግዚአብሔር ነው ባለቤቷ። ስለዚህ ባለቤቷ ደግሞ ይፈልጋታል። ስለዚህ ከሱ ከወሰድናት ደግሞ እየሰረቅናት ነው ማለት ነው። አንቲ አሁን የኛውን ሀሳብ ስታነሳ ምን ነው የመጣልኝ? አንድ ነገር ጽድቅ ካልሆነ ኃጢአት ነው ማለት ነው። የምድር ላይ ያለን እንቅስቃሴ ቅድም በመነጠልና በመለየት ሞትን ባብራራንበት አንቀጽ ነውና የአንዱ ከአንዱ ቦታ ወደ አንዱ ቦታ መሄድ ለዛኛው ቦታ አለመኖር እንደምንለው ሁሉ ጽድቅና በተለምዶ ስለምናነሳው እያንዳንዱ የህይወት ምልልሳችን ውስጥ አንድ ጉዳይ ወይ ጽድቅ ነው ወይ ኃጢአት ነው ማለት ነው። ካልከበደህ? አዎ ይከብደኛል። አዎ ስለሚከብድ ምን አድርገን እናስቀምጠዋለን? ሶስት አድርገን እናስቀምጠዋለን። ጽድቅ፣ ኃጢአትና ተፈጥሮ ብለን እናስቀምጠዋለን። ጽድቅ፣ ኃጢአትና ተፈጥሮ። ለምሳሌ መብላት ተፈጥሮ ነው፣ መጠጣትም ተፈጥሮ ነው። ስለዚህ መብላትና መጠጣትን አንድ ሰው በጽድቅ አንቀጽ ላያየው ይችላል። በኃጢአትም አንቀጽ ለመመልከት አቅም የለውም። አንድ ሰው ስለበላ ኃጢአተኛ ነው ተብሎ አልተቀመጠም በመጽሐፍ ደረጃ። ስለጠጣም ኃጢአተኛ ነው ተብሎ አልተቀመጠም። ለመኖር ስለሚያስፈልገን ማለት አዎ፣ ስለሚያስፈልግ ምግብ፣ መጠለያ፣ ልብስ ብለን የምንላቸው ስለሚያስፈልጉ። ግን እነሱም ደግሞ የመጡት ከኃጢአት ነው። በጽድቅ ምክንያት ያገኘናቸው አይደለም። እነሱንም ያገኘናቸው በኃጢአታችን ምክንያት ነው። እንዴት? አዳም በበደለ ሰዓት አይደል ራቁቱን ሆነ የሚለው? ስለዚህ ራቁቱን ሆነ ልብስ ያስፈልገዋል። ኦ ራቁቱን ሆነ፣ ጨጓራው ባዶ ሆነ፣ ምግብ ያስፈልገዋል። ራቁቱን ሆነ፣ የሚከለልበት ቤት ያስፈልገዋል። ስለዚህ አዳም ባይበድል ኖሮ የምግብና የልብስ ወጪ አይኖርብንም ነበር ማለት
አው ለት ነው ይገርም የሱ ወጭ ነፍስ ስለሚያስከፍል ወጭ አይኖርብንም ነበር እና ከዛ አንድ ቀጽ ስትወስደው ተፈጥሮ ብለን ምንላቸውን አስቀምጠን ሶስት ልናረጋው እንችላለን ግን በጣም ጥሩ በቤተክርስቲያን ትምህርት ደረጃ ምን አደርጋቸው ጉዳዮች ኢንቴንሽናቸው ነው የሚታየው ለምንድን ነው ምን አደርጋቸው ጽድቅም ኃጢያትም የሚያደርጋቸው እሱ ነው ለምዶ ምን በለው ለምዶ ምን ተጣው ለምዶ ምን ለብሰው ለምዶ ቤት ምን ሰራው ለምዶ ምን ማረው ለምዶ ምን እናቀው ለምሳሌ እኔ እናንተ አሁን ቃለ መጠይቅ እያደረግን ወይም እየተወያየን ነው ለምዶ ምን ወያየው ምንድን ነው ከዚህ ጀርባ ያለው እሱ ነው አንድን ጉዳይ ጽድቅም ኃጢያትም የሚያደርገው አንድ ሰው ዝም ብሎ የሚበላው ስጋውን ለማስደሰት ብቻ ከሆነ ከእግዚአብሔር ጋር ለመኖር ባልሆነበት ሁኔታ ከሆነ ጽድቅ ሊሆን አይችልም መብሉ ጽድቅ ሊሆን አይችልም እና ተፈጥሮ የምንለውን ጉዳይ የምናወጣው የምንሰራው ስራ ኢንቴንሽኑ ምንድን ነው ከጀርባ ያለው ጉዳይ ምንድን ነው የሚለው ጉዳይ አንድን ጉዳይ ጽድቅም ኃጢያትም ያደርገዋል በተለይ ደግሞ ጽድቅንም ኃጢያትንም ለማወቅ ደግሞ የበለጠ ደግሞ ይረዳል በጣም የበለጠ ደግሞ ይረዳል በጣም አፍሳዩ ሐሳቡን በጣም ሰፊ ስለሆነ ሌላ ጊዜ ተከታጥረን ብንጫወትበት መልካም ይመስለኛል ጽድቅና ኃጢያት ራሱ ነው ቻለ ትልቁ በደም በሚያስወራን ነገር ይመስለኛል ትልቁ ጉዳይና ያንን ያነሳነው ግን አትርሳ ሞት በጅምላና በትርቻሮ በሚለዋን ገጽ አይተው ነው አንዌ ሐሳቦቹን አነሳን አንድ ጥያቄ ብጠይቅስ ይስማማል? ለኔ ካልከበደኝ ፈራለ አልፈራ አትፈራ ሞተ ታውቃለ? ፈራህ እንዴ? ሞተ ታውቃለ? እስቲ ላስብበትና ቀደም ከተነሳው ማብራሪያ አንጻ ሞት ታውቃለህ ወይ ሚሎን ሞት ያውቃለህ ወይ ሚሎን ራሴን ጠይቄ ለምን በቀጣይ ክፍል አልነግርም አንተ ደግ መልካም ይሄንን እድል አንደፍክም በጣም ቆንጆ እድሉንም ስለሰጠኝ ቀጣይ ክፍል ላይ አነሳዋለሁ በቀጣይ ክፍሎች ላይም ሞትን የተመለከቱ ሌሎች ሐሳቦች ስለምናነሳ ምክንያቱም ምራፍ አንዳችን ሞትና ህይወት ነው ዛሬ በምራፍ 2 ቆንጆ ቆይታ አድርገናል ሞት በጅምላና በችርቻሮ አለ ወይ? ለዚህ ቀጣዩ ምዕራፍ ደግሞ ምን ይሆናል? ቀጣዩ ክፍልስ ደግሞ ምን ይሆናል? አብራችሁን ስትሆኑ ታገኙታላችሁ። በቀጣይ ክፍል እንገናኛለን።